سلام لنانتو ني پروگراماتشن تکاتاتایوچ یه مدان کنیت سنجو سامنتایی پروگراماتشن نو دامن سامبتاچوال زاری دمو کالفو سامنت همیکاتلون یه وزارو یه نگو دسین تکاتایم فلیزان لاتو کاربنال اجگه میوارک مسکرنت نو اسکامچ ارشاو درست تکاتاتلوت گیت های وارکاچو بمن فسکدوس لمولاسن زهونه تاو سگوا یه دنگت بیه ودا امروی هوننا هوني تاول سب سب بارغول يتنغري نغر يتزرعو نغر انا ሁለተኛ سيسوا تاغنيچ او ميغرمنا انا ود 58 محل لاي اندو غفا بلن انزي تالالاقوچاچن تماروش ناچ كله جيتا چاپل اندن كفت تناغرونال قالو اشال ناچو چاپلو تكفته علامه مندنو يي يونيفرسيتين تماري بوونجل مدرسه አንድ ሰው በልባችን ይመጣል ስንጸልይበትን ሰነብታለን እንደምንም ብቻ ቻፕላችን ግቢ እናስገባው እንጂ ጌታ ይቀበላል ተጸልዩዋለሁ አሜን አዎ ያው መታሰርም ይገባው ታስሯል አዎ አሜን እግዚአብሔርም ያሰፋን ሄደ በጣም ያሰፋን እዚያ በኋላ ነው ችግሩና ፈተና ይመጣብን ወጣቶችንና ምሁራንን እናንተ ዘርፋችሁ ቤተክርስቲያናችን የለማኞችና የደካሞች ሆነች በሚል በእናንተ ኢየሱስ ኢየሱስ እንደምትሉት እኔ ደግሞ ቤተክርስቲያኔ ቤተክርስቲያኔ የሚሉ አንድ ምሁር ቄስ ነበሩ እውነትም ቢገባቸው ከኦርቶዶክስ ቤተክርስቲያን አሃ ቀጠል ግን እኛ ቤተክርስቲያን የመመስረት ወይም የመትከል ዓላማ አልነበረን የዩኒቨርሲቲ ተማሪዎችን በወንጌል የመدرس አስተሳሰባቸውን የመለወጥ ለምን ወንጌል የደካሞች ያልተሳካላቸው የትምርታ አቅም ከመጣታቸው የተነሳ በሚሽኖች ተቀጥሮ ስካራተኛ ክፍል የሚያስተምር ሳይሆን ወንጌል ህይወት ነው አሜን ለምሁራንም ነው ያስፈልጋል እና በሁሉም ነገር ደግሞ እንገባ ነበር ሃይማኖት አባው ነው ዳለ ምናምን ዋላ ሲያውቁን ነው ምንቀረው አዎ ለመመስከር እና ብዙ ስራ ያው የታያዘ ሄድ አሜን እንዴት ነበር ታዲያ ያገልግሎታችሁ እየሰፋ ይመጣው አንደኛ ምንም አይነት ፈተና ቢኖርም አዳር ጸሎታችን አይቀርም የምንማረው የምናጠናው መጽሐፍ ቅዱስ ጥናታችን አይቀርም እንመሰክራለን በጣም እንመሰክራለን ዝም ባሉ በንባልም ዝም ማለት አንችልም እግዚአብሔር ስራው ሊሰራ ስለፈለገ ያው በመንፈስ ቅዱስ መሞላ ምናምን የሚሉት የሚቃወሙት በትነውብናል ወረቀት ሁሉ በትነዋል ግን ምን ይላሉ መሰልሽ እንዴት በእነዚህ ጥሩ ንጹህ ልጆች ውስጥ አጋንንት ይገባል ይሄ እንዴት አጋንንት ቦታ አገኘ ግን እኛ መልስም አንሰጥም አንከራከርም እኛ ጋር ገንት እኮ አይደለምም አንልም እግዚአብሔር በእኛ መካከለ የሚያደርገው ለተቀመጡ እንመስክራለን እንወዳቸዋለን ሆስፒታሉ አይቀርን ምንም አይቀርን ዊኬንድ ላይ ታይዘን ሁለት ሁለት ሆነን አንድ ክርስቲያን አለ ከተባለ ደብረብርሃን መምህራን ማሰልጠኛ አባ ወልደትን ሳይጋ ወሊሶ የሚሄዱ ወንድሞች ነበሩን አርም ማታ ይሄዳሉ እነሱ ወንጌል ይሰብካሉ አባ ወልደትን ሳይጠምቃሉ ماس كولا غارس ميشن يمشن አገልግሎት ነው መሰለኝ እኔ እንዴት እንደሆነ አሁንም ዝም የሳየው ተክላላው የመንፈስ ቅዱስ ስራ ነው እንጂ ሌላ በሰው ሊተነተን ይችላል አይደለም የሚደረገው ነገር አናኗራችን የሐዋርያት ኑሮ ነው ካንዷ ጋር ገንዘብ ካለ ካንዱ ጋር ገንዘብ ካለ ለጎደለ ሁሉ የሚያስፈልገው ነገር ይደረግለታል ነው just like that እኔ ይሄ ነገር በትክክል የእግዚአብሔር መንፈስ ስራ ነው የነማምነው በዛው አገልግሎት ውስጥ ይያላችሁ ነው ወይ ሙሉ ወንጌል የተመሰረተው አው ራሱ ቻፕላችን ነው ወደ ሙሉ ወንጌል ያደገው አሃ ራሱ ቻፕሉ እኛ የኮሌጅ ተማሪዎች ሆነን ነው ስምም አንፈልግም ድርጅትም የሚባል ነገር የለም እና የተወሰኑ ወገኖቻችን ከፊላን ሚሽን ባንዳን ምክንያት ወደኛ መተው ቆዩን ክረምት ረፍት ሄደናል ብዙዎቻችን ግን እዚሁም የሚከርሙ ነበር የሩቅ ልጆች የመቀሌ ልጆች ምናምን እና ማደግ አለ ማግባትም አለ
ሞትም አለ ልጆች መውለድም አለ ስራት የሚፈጽም ያስፈልጋል ድርጅት ይሁን የሚለውን ሐሳብ በሰል ያሉ ታመጡ ከሌላ ያመጡ እኛ ደግሞ እንዴ እኔም ሳይነኝ ቃለህውት ነኝ እገሌም እንዴ ነው ወደየቦታችን ነው እኮ ቤተክርስቲያን ማቋለን ይሄ እኮ ቻፕል ነው ግን እነሱ የድርጅትን ጥቅም የሚያውቁ ታሸነፉና ሙሉ ወንጌል ሆነች የት ቤተክርስቲያን አባል ነበሩ በዛ ጊዜ እኔ ቃለህውት መሆኑ ነው ኦኬ ቃለህውታው ቃለህውት የኢትዮጵያውያን ዊንግ ጀምሯል ቃለህውት ኦኬ ከተመሰረተስ በኋላ ሙሉ ወንጌል እንዴት ነበር እዛ ውስጥ ያላችሁ አክቲቪቲ? ሚገርምሽ ነገር እዛ ውስጥ የነበረን ተሳትፎ ሚገርመኝ በጸጋሽ እኔ መስበክ መናገር ምናምን ደና ነኝ። አንድ ወንድም ደሞ አንድ ወንድማችን አሁን ኖርዌጂያን ነው ናሽናሊቲው እሱ ደሞ መምራት ይችላል። እ? አዎ ወንድ ስለሆነ ስብከቱን አይዝም። አሃ ጸጋ። አዎ በማንጋ ነው ጸጋው ያለ። ሴት የለም ወንድ የለም ሁሉ በጸጋው። በጸጋው። አንድ እህታችን ደሞ አስራ ሰብሳቢ ናት። በኋላ ደሞ የተወሰኑት ኳይሩም ሲቋቋም ወደዛ በቃ። በዛታችሁ ስንት ይሆናል ያኔ? ብዙ ነን ብዙ ነን። አዎ ሙሉ ወንጌል ብለን ከከፈትን በኋላ እኮ ባንዴ ነው ያደገው። ዶርሲ ሃይዞ የሚባለውን አደራሽ እስከምንከራይ ድረስ በጣም ሰፊ አደራሽ። ለምን መጀመሪያ በ120 ብር የተከራዩት ቪላ ግቢዋ ላይ ከንዳርገን እሷም አማኝን ይቆማል አዲስ ሰው እናስቀምጣለን። እንግዲህ ማን ቦታ ይዟል ማን ወንበር ይዟል ተበሎ እንለዋለን እንዲሰማ ያ ሰው እንግዳው እንዲሰማ ሁላችን ቆመን አዲስ ሰውም የሆነ ተቀምጦ ማይችልን ሆነ እኛም ያደግን የእምነታችንም ያመንም ለነገሩ የቤት ክራይ እስከ ነገ ሊከፈል ዛሬ አመጣን ጸለየን ነው ከየት የሚመጣው እና በጣም ነው ፈጥና ያደገችው። ሌላ ደግሞ ለረፍት ስንሄድ ይውልሽ የተማሪ መሆኑ ምን ያለ ሙሉ ወንጌል እድገት እንደ እንትን እንዳለው ለረፍት ወደይ ሁሉም ወደየ ቦታው ሲሄድ አፋ ያርፍም የሆነ ነገር ጀምሮ ነው የሚመጣው። ይገርማል። ያ የተለኮሰሳት ደግሞ የሚገርም ነገር እያንዳንዱ ታሪክ አለ። የዩኒቨርሲቲ ተማሪ ለረፍት ሄዶ መስበክ የሆነ ነገር አንዳግዳም ይፈልጎ የሆነ ክፍል ፈልጎ ያ ያድጋል። አዎ ስለዚህ በ59 ነው እንደዚህ የመጀመሪያ ኮንፈረንስ ስናካሄድ ከ14ቱም የዛኔ ክፍለ ሀገር አለ የሚባለው ከ14ቱም ክፍለ ሀገር የሙሉ ወንጌል ተወካዮች ነበሩ። እግዚአብሔር ይመስገን። የመንፈስ ቅዱስ ስራ። አሜን። የሰው አይደለም። አዎ ደሞ በመካከላችሁም ከፍተኛ መቀባበል ነበር። ኦ በጣም እህቶችም ወንድሞችም በጸጋችሁ ያገለገሉ። በቃ ሴት የለም ወንድ የለም። አሁን አንተ ብታ አንተ አስተምር ወይም አንተ ስብክ አንቺ ያለሽ እንዴት ነው ማደርገው ተብሎ ነው የሚነገረው። ባይሆን ይሄን ይዛለው ነው የሚባለው። ለምን የተገለጠውን ጸጋ መቀበል እንጂ ሴት ወንድ የሚባል ነገር እሱ ብቻ አይደለም። በጣም ከመቀራረባችን የተነሳ ከተመረቀን በኋላ ለትዳር አንፈላለግም። አዎ ይገርማል። እና ፈረንጆቹ እንዴ ነው እናንተ አንተ ማታገባው ምናምን እንዴ የት ላገኝ እንዴ ነገለ ነገ እህትን ይገርማል። ዛት ማች ያን ያህል አዎ ቅርበታችን እጅግ ኢንቲሜት የተጠጋጋ ያ ፍቅርም ብዙዎችን ወደ ጌታ አምጥቷል። ምንድነው ምስጢሩ ለምንኛ ጋር እንደዚህ አይሆንም ብለው የዛኔ የሴቶች መዘምራን በኦርቶዶክስ ተጀመረ። በመንፈሳዊ ቅናት የሆኑ እህቶቻችን ግን ሲያውት እንደኛ ግን አይተሳሰሩም። ይሄ ነገር ምንድነው ሄደን አይተን ለምን አንመጣም ብለው በዚያው ቀሩ ገብተው ቀሩ። አሜን አሜን። ጌታ ይመስገን። የቴዎሎጂ ትምህርት ተከታትለዋል ወይ? አዎ ተምሬያለሁ። መቼና ለምን ያልኩት? 92 አመት ማስተርሴን። አዎ ይሄ የቴዎሎጂ ትምህርት በጣም የሚገርም ነው። ቀደም ብዬ ጂኦግራፊ በጂኦግራፊ ኦሪጂናል ፕላኒንግ ማስተርሴን ሰርቼ ነበር። ግን ቲሲሴን ምጽፍበት ጊዜ አጣሁ። አይሴማ መርጠውኝ። አዎ በአመለክትም
لك أكوينا لك أرس ياو ريسيرش لمسرات كذي علوان بتوت كارندو كذا شايلو من بايبل كوليج مي بال دورة زيت كشايلو سنتر أوكلاند عندو من الجناين بتمسمر تفتر اللي لنا لمروش بتأم on leadership بماري نتلاميات كور ترو تمرت بيتنا سو تجمر ሶስተኛው ዙር ሳስመርቅ በቢኤ ቴዎሎጂ ቢኤን ቴዎሎጂ ይሆነ አንዳንዴ ከንቀልፍሽ አዎ ንቀት ምትሆነ እኔ የኦርጋናይዝ ይያርኩ ድንቅት አሉ ወይ እንዴ አሁን እኮ ቅንነት ጠፍቷል ለራሴ ነው አዎ በጸጋሽ በቅባት ሳይሆን ወረቀት አለ ወይ እኮ መባል ተጀመረ ዲፕሎማ አለ ወይ ዲግሪ ወይ وي جيتا هوي اني كود بين مولو يكزابيرن قال ياستماركو نو ماچرس مفلغاو منالبات ديغرو يالو قواتو يليلو وندم وي مهت اسات يازو سيبال دي اسو على نغرو بتولوجي برال فالچ اندي بيلو برلي زغوبين كونو من شالنيا هلسل اندغنا برندال مار رجم غزي لو سدبينو اربع عامت ደሞ ካገልግሎት ማቋረጥ አልፈልግም እንደዚያ ስል ከሳምንት በኋላ ይመስለኛል አንድ ወንድም ወደ ቢሮ ይመጣል ደብረ ዘይት እቴና ጉላንችና እኔ የሚሆን ቴዎሎጂ ትምህርት ቤት ተከፍቷል አለ ምን አይነት በሴኩላር ዲግሪያችን እሱን እንደ ክራይቴሪያ ወስደው ፈተና የቴዎሎጂ ፈተና ካለፈን የሚያስገቡና ኤምቢቲኤች Masters in Biblical Studies in Theology. እንደዚህ ያለ ዲግሪ ተከፍቷል ላንቺ ነይ እኔ ጀምራለሁ አለ አብረን ነው መኪናለሁ አብረን እንመላለሳለን እሺ ብዬ ሄጃ መለከቱ አመለከት ፈተናውን ማለፍኩኝ ገባሁኝ ሚገርምሽ ነው ሁለት አመት ብቻ ነበር የሚያስፈልገኝ እና ሁለት ሴክሽን ነበራቸው ኤገስቶች አንዱ Masters of Divinity ነው first degree በቲዮሎጂ የተማሩትን ፓስተር ነን ምናምን ምናምን አንዱ ደግሞ የኤምቢቲኤች ዶክተሮች እንትን አስተማሮች እንደኔ ያሉ ሌላ ሌላ ሙያ ያለ ነጋዶች ግን ኳሊፋይድ ይሆን ቤዚክስ ገባው እግዚአብሔር በጣም ረዳኝ 3 ቀን በሳምንት እየተመላለስኩ ነው የተማርኩት እና የሆነ ማማከር ነገር አለኝ እንደው ሰዎችን እውቀቱ የለኝም ግን ልባቸውን ይከፍታሉ ልዩ ትሬኒንግ የለኝም እሰማቸዋለሁ ሰምቼ ከሰማሁት እንዲህ ግን እንዲያልከኝ አው ግን ይሄን እንዲያርገ ሞክረዋል በዬ መፍቴ ይመጣል አው እንደዚያ ነገር ነውና ሰዎች ይመጣሉ ደሞ ማማከር ጊዜ ይጠይቃል አሁን የሆነ ፔፐር አለኝና ምሰራው መጨረሻው አንድ ወር ገደማ ሲቀረኝ ማለት ጧት ቁርስ ልበላ ጋውኔ እንደለበስ መጥቼ ሳላወልቀው ምሳዬን እዚያ በልቼ ራቴን በልቼ አንድ ልክ በስኬጁል እንዳስያዝኳቸው አንዱ ሲጨርስ ሌላውን ኮክት ወደ መኝታ ቤት እየገብ ጌታ ሆይ እንዴኮ 5 ደቂቃ ከዚህ በኋላ ጨምሪ ብትለኝ አልችልም እንደዛኛው ሜዳ ላይ ሊቀር እንደ ሪጂናል ፕላኒንጉ አንተ አይደለህ እንደ ግቢ ያልከኝ በሚገባይ መንገድ እግዚአብሔር ተናግሮኝ ነው የገባሁት ኮንፈርም አርጎልኝ ከዛ ብዬ ወደ ኮሪደር ሳልፍ የእግዚአብሔር ድምጽ በሚገባይ መንገድ ለኔ ትንሽ ዱቄት ትንሽ ዘይት እና ትንሹን ባርክልሻለሁ አሜን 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 እኔ እንደው ሽን ግዜ ሽን ባርከን እሺ አሜን አሜን አንተ ተቀልብዬ የነን ምን ቀን ነው ቅዳሜ ቀን ማክሰኞ የሆነ ከሆነ ወጥሽ ጋራ ጸሎታል ሳምንታዊ ጸሎት አንዱ በጣም የእግዚአብሔርን ድምጽ ትሰማለች እና ተንበርክካ ይያለን እትየይትናጉ ጌታ እንዲለኛል አትጨነቂ በክብር ነው ማስመርቅሽ ተንበርክክ ክብሩስ ቀርቶብኝ ክብሩስ ቀርቶብኝ እንደምንም በገላገለኝ እኔ ምን አገባኝ እሱ ካለ ይሁን አልኩ ምን ሆነ መሰለሽ
ያው የመጨረሻ አካዳሚክ ዲሲዥን ሲሰጥ ምን ይባላል እንዴ? ይሄ የተለመደው ህግ እኮ እግዚአብሔር ቃል አይደለም ተብሎ ይባላል። ዘንድሮ ሴት እሷ እኔ ብቻ ነኝ ሴት በዚያ አመት መመረቀው። ከመካነ ኢየሱስ እሷ ብቻ፣ በእድሜ ታላቅ እሷ ብቻ። ለምንድን ነው አንደኛ ወጣ ተማሪዎችን ወክሎ የሚባል? ዘንድሮ ለምን ለውጥ አናደርግም ተባለና እኔ ተማሪ ወክዬ የክብሩ ተካፋይ ሆንኩኝ። እግዚአብሔር ይመስገን። በዛን ጊዜም በልብ ያደረገውን አደረኩ። ጸጉሬን እዚህ ጋብቻ ነጭ ትቼ ሂና ጥቁር ሂና ምናምን ቀባ ነበር። መመረቄ ሲቀርብ ግን ነጭ ማድረግ ፈለኩ። ማስለቀቅ አሁን በጣም ሸብቻለሁ። የዛኔ ባይሆን ገብሰማ ነው እና አላማ ነበረኝ። ለካ ጸጉሬን ቀለሙ እንዳስለቀቀውም ይህ ሀሳብ የመጣው መድረክ እንደማገኝ እግዚአብሔር ያውቅ ነበር። ከዛ እኔው የተማረችን ወክዬ ስናገር ነጭ ነው በደንብ ገብስማ ነው ተሰርቻለሁ፣ በእንግሊዘኛ ንግግሬን አደረኩ። ከዚያ ኮፍዬን ገለጥ አድርጌ በአማርኛ ብዙ ህዝብ ነው ያለው፣ ብዙ ሴቶችም አሉ። የሁላችሁ እድሜ ጾታ አያግድም። አሜን። እድሜን ተመልከቱ፣ ጾታዬ ሴት ነኝ፣ አያግድም። የእግዚአብሔር ለሆነው ለመታጠቅ ለመስራት የሚያግድ ነገር የለም። ለዚህ ለተገኛችሁ መልእክት ይሄ ነው። አሜን። በአመቱ ብዙ ሴቶች ኢቲሲ ገቡ፣ እናም ተመረቁ። እና ያንን ቁልፍ ስለያዝኩኝ አሁን ማንም በር አይዘጋብኝ። ማስተማር ከፈለጉ ማንም አይዘጋብኝ። ይሄ የሆነው በ54 አመቴ ገብቼ በ55 አመቴ የተመረቁ ማለት ነው። እግዚአብሔር ይመስገን። ጌታ በጣም ያስገርማል። በቤተ ክርስቲያን ውስጥ አሁን አገልግሎቶ ምንድን ነው? አሁን ብዙ ጊዜ ያው በመካነ ኢየሱስ ስርዓት ሁለት ዙር ከተመረጥሽ 4 አመት ካገለገልሽ 2 አመት ታርፊ ያለሽ ያሳርፍ። አገልግሎት ማለት ሽማግሌ? አይ ሽማግሌም ነበሩ ደጋግሜ። አሽ ሴት ሽማግሌ መሆን ትችላለች? አዎ በእኛ ጋር ይቻላል። ይቻላል። ብዙ ታግለን ነው ግን ከዲሲዥን ውሳኔ ሰጪ አካል 140ው ሴት ሊሆን ይገባል ተብሎ በአንዴ በጠቅላላ ጉባኤ አስወሰን ናቸው። እና አንዳንድ ሲኖዶሶች በሚገርም ሁኔታ ይህን በተግባር ያውሉት ነበር። ይህን ያህል 6 ወንድ ተወካይ 4 ሴት እንድትልኩ ተብሎ ከሆነ ወንዶች ብቻ ቢመጡ ድምፅ አልባ ያደረጓቸዋል፣ ይመልሷቸዋል። ስለዚህ አሁን ቄስም እያደረጉ ነው፣ ወደ ምዕራብ ወለጋ ምናምን ቄሶችም አሉ። እስኪ ትንሽ ስለ እህቶች፣ የእህቶች አገልግሎት በቤተ ክርስቲያን ውስጥ ድርሻቸው ምንድን ነው? ብዙ ጊዜ አሁን ይገርመ የነበረ ብዙ ዙር 2-3 ዙር የቤተ ክርስቲያን ሽማግሌም ሆነው አገልግለዋል። አሁን አርፍ ያለው እንጂ እና አው በአንዳንድ ቦታ ደግሞ ብዙ ጊዜ የእህቶች ሽምግልና ተቀባይነት ላይኖረው ይችላል። እና ምንድን ነው የእህቶች ድርሻ በቤተ ክርስቲያን ውስጥ በምንድን ነው ማገልገል ያለባቸው? እኔ የድርሻ ጉዳይ አለብ ነው። የእግዚአብሔርን ቃልን በማስተዋል ካጠና ነው ያንን አድል የሚያወራው። በተሰጠን መክሊት እግዚአብሔር ሊደር ካረገኝ፣ የመሪነቱ ጸጋ ካለኝ፣ በእግዚአብሔር መንፈስ ያንን ማልወጣበት ምክንያት የለም። ወንድ ስለሆነ ብቻ ጠንካራ የሆነች የእግዚአብሔር ነገር ያላት ሴት ስላለ እያለች ወንድ ስለሆነ ብቻ እንዲህ የሚባልበት ምክንያትም የለም። እኔ አውቃለሁ እግዚአብሔር ሀሳባቸውን አስለውጦ መክሯቸው እህቶችን በጸጋቸው በሙላት እንዲሳተፉ ያደረጉ ሰዎችን ያውቃል። በጣም ነው የማውቀው። አሁን ዶክተር ብርሃኑ ሀብቴ ኢዝ ወደ ጌታ ሄዷል። መጀመሪያ ይከተለው በነበረ ዶክትሪን እንዴት ጥብቅ እንደነበረ ኋላ እግዚአብሔር እንዴት ቻለንጅ እንዳረገውና ክፍት እንዳረገና ብዙዎችን ማሳደግ እንደቻለ አውቃለሁ። ለእኔ እግዚአብሔር ሴት አድርጎ ሲሰራኝ አልተሳሳተም፣ ያውቀኛል። ደግሞ ጸጋን ሲያስቀምጥብኝም አልተሳሳተም፣ ስራው ትክክል ነው።
سو بتقريونا بقواته مقلت قلبت بيهنو مامنو إنا مقبابل نوانا ونقر زماري الله شو يزمرو لم ساليني بتقام ما يهون اللي نعقل قلوت من دنو بتي ما استناقرنو مني شقرال እኔ ግን በቃ ባህሬ ሁሉ ተበላሽቶ ነው ባልኳቸው ካልተቀመጡ እንደፈለጋቸው ከሆኑ አይመቸኝም እና ሰላም እናጣለሁ ሌላ ደግሞ ማልችለው ፕሮግራም መምራት ነው ሰው ግን ሲጎል ይችላል ይገርምሻል ሌላም ይተካይ ከሌለ በደም ነው የሚሆንልኝ ጌታም ያግዘኛል አሜን በተቀረ ግን እጄን ማስቀምጥበት ነው የሚጠፋኝ ፕሮግራም መምራት ላይ ስለዚህ ይሄ ቀላል ነው ሁሉም በቦታው ማገልገል አለበት የሴትነት የወንድነት ጉዳይ አይደለም ደግሞ ሌላ ሌላ እነዚህ አጠቃ ያያ የሆኑ ጥቅሶች በደንብ ለምን ነበር ምንድን ነበር ተብሎ ሂስቶሪካል እንትናቸው መጠናት አለበት እኛኮ በተገለጠው መራመድ የለብንም እንዴ የተገለጠው ነውኮ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ ኃይልን ከተቀበላችሁ በኋላ ምን ትሆናላችሁ ምስክሮቼ ትሆናላችሁ ኦኬ ሐዋርያ ሥራ ምዕራፍ 1 ቁጥር 8 ከዛ ምዕራፍ 2 ስትመጪ 120 የሚሆኑ ሴቶችና ወንዶች እንዴት ሆኖ እንዲመጣ ምን እንደሚያደርግ ባይገባቸውም ይጠብቁ ነበር ሲጠብቁ እንደሚነጥቀው ለንፋስ በመካከላቸው ሆነና ይላል እግዚአብሔር ቃል የተከፋፈሉ የእሳት ልሳን የሚመስሉ በእያንዳንዳቹ ላይ ታዩ ቦንድ ቦንዱ ላይ ነው እንዴ ታየው እነት እኮ ነው ታስት በተገለጠው ነው ምቴጁ እና መንፈስ ቅዱስ የተሰጠው ደግሞ ለአገልግሎት ነው ምስክሮች ትሆናላችሁ አሜን ከሐዋርያትና ከሴቶች በስተቀር ከ120ዎቹ እኮ ስማቸው የተጠቀሰ የለም ይሁን የጌታችንናት ማርያም ነበረች በዚህ ላይ በዚ ኦርዲኔሽን ላይ በዚ መላክ ላይ ዘሰት ያልከ ሁሉንም ነገር እናውቃለን ማለት ጥሩ አይደለም ብዙ ነገር የማይገባናሉ አሁን እንደ በድንግዝግዝ በመስታወት እንደምናይነን አይልም እንደ እግዚአብሔር ቃል በኋላ ግን እኛም እንደታወቅ እናውቃለን በተገለጠው ንራመድ አከራካሪ ባልሆነው እና ሙሉ ወንጌል ስትጀምር ከቻፕሉ ጀምሮ ሴት የለም ወንድ የለም በጸጋ ብቻ ነው አሜን በኋላ እንግዲህ የካገልጋይነት ይልቅ ወደ ጠበቃነት የተለወጡ ወንድሞች ብቅ አሉ ጌታ ጠበቃ አይደለም ይፈልገው አገልጋይ ነው ኢየሱስ ጌታ ነው አሜን ያው ዘመኑን ጠብቆ ደግሞ አይናቸው ተከፍቶ አንዳንዶች ባይለወጡ በሚገባቸው ጸጋ ሰዎች እየተሰማሩ አሜን አሜን እስኪ ወደ ማጠቃለያ እንሂድና ይሄን ፕሮግራም ለሚከታተሉ ወገኖቻችን የሚያስተላልፉት መልእክት ምንድነው? እንደው አንድ ቁጥር አርጌ እድሜ እየጨመረ ሲሄድ እየተረዳሁት የሄድኩት ነገር አንደኛ ሁሉም ሰው እግዚአብሔር ይታመናል። ይሄ ቢሊቭ የሚለው ቃል አይደለም ትረስት መደገፍ ራሽን ልትጥይበት የሚችልና የሚያዋጣ አምላክ ነው። አሜን። በህይወትሽ ከጠቀመሽ ነገር እንደው ምን ትናለሽ ቢሉኝ የሚያዳምጡኝ ሰዎች መብታችሁን ፈላጊ አትሆኑ። ደግሞ ድፍረት አለኝ ለመናገር። አሜን። መብትን በመተው ለመብት ባለ መከራከር መልካም ምሳሌ እንደምንሆን እግዚአብሔርን ልቡን እንደምናሳርፍ ተምሬበታለሁ። ደጋግሜ ያጋጠሙኝ ነገሮች አሉ። ለአንዳንድ ሰዎች ጤነኛ ያልሆን ልመስላቸው ይችላል። ለእግዚአብሔር መብትን ለእግዚአብሔር ብሎ መብትን መተው የእግዚአብሔር ሞገስና ጸጋ ያስጨምራል። አሜን አሜን አሜን። ይሄ ደግሞ በምን ማይገዛ ከእግዚአብሔር ሞገስ ማግኘት በምንም ማይገዛ። ሌላው ሁሉን በኩላይን ለማየት እግዚአብሔር ይረዳል። ሰው በሰውኛ አይቻለው ግን እግዚአብሔር ይረዳል። አሜን።
እና ሁሉ ጊዜ የምናገረው ሳገለግልም የምናገረው ነገር ነው። በዚህ ባጋጣሚ በመስክርነትም በምንም እነዚህ 60 አመቶች እንደገና የመኖር ድል ቢሰጠኝ የማደርገው ነገር ቢኖር እኔ አውቃለሁ ልክ ነኝ ምናምን ብዬ ወልከት ያረኳትን ሁሉ አስተካክዬ እግዚአብሔር ያውቃል ወደሚለው ማመጣት ከዚህ የተሻለ ምርጫ የለኝም። አሜን። ዘመንም ይሄው እንዲሆን ነው መፈልግ። በአምላኬና በኔ መካከል ማንንም እንዲገባ አልፈልግም። ለወገኖቼም መከራችሁ በእናንተና በእግዚአብሔር መካከል ማንንም ምንም አይግባ። እግዚአብሔር ያዋጣል። አሜን። እግዚአብሔር ይባርካችሁ። አሜን አሜን። እግዚአብሔር ይባርኮት ወይዘሮ ይናቁ። አሜን። ጌታ ይባርኮት። እግዚአብሔር በመድራዊ መውቃት በመንፈሳዊ መውቃት ባርኮታል። ተባረኩ። ለሁላችንም ሞዴል ነው ትርሶ። የርሶን ይሄንን ምክር እየተቀበልን እየተከተልን እኛም ደግሞ እንድንጓዝ ጸልዩልን። ለዚህ ትውልድ ጸልዩልን። በእውነት የእናንተ ልባችሁን ከፍታችሁ ጌታን ተቀብላችሁ ማገልገላችሁ ነው እስካሁን ድረስ በሽበት የምታገለግሉት። እድሜን የጨመረላችሁ እና እግዚአብሔር ይባርካችሁ። ይሄም ትውልድ ደግሞ የእናንተን መንገድ እየተከተለ እንዲሄድ እኛንም ጨምሮ ሁላችንም ማለት ነው። ለዚህ ትውልድ እንድትጸልዩለት አደራ ሰጥቶታለሁ። ይሄ ትውልድ እንዲድን መስመሩን የጌታን ትክክለኛ መስመር እየሳተ እንዳይወጣ መልሱን ወደ እውነተኛ ወደ እግዚአብሔር መንገድ መልሱን። አሜን። እግዚአብሔር ይባርኮት። አሜን። በጣም ተባርከናል። አሜን። ጌታ ስለረዳውት ስለአገዘው ሁሉ እግዚአብሔር የተመሰገነ ይሁን። አሜን አሜን። ተባርክ። ፕሮግራማችንን ተከታተሉ የቆያችሁ ወገኖቻችን እግዚአብሔር ይባርካችሁ። በዚህ ምስክርነት እንደተባረካችሁ እናምናለን። እህታችን ያስተላልፉልን መልእክት እጅግ ያነጻል ይባርካል። እግዚአብሔርን እንድናቀው እንድንፈራው ያደርጋል። እግዚአብሔር ደግሞ ለኛም ይሄንን ጸጋና ጥበብ እንዲሰጠን እንጸልያለን። ጌታ ይባርካችሁ። እግዚአብሔር ሁላችንንም እንዲረዳን ደግሞ እኛም እንጸልያለን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑ።